ምስጉንም ዱናውን በረካውን ባንተ ቤት አላህ አድርግ። አሜን። እቲ ወርቅ ያዝበት። አሜን። ወርቅ ልበስበት። አሜን። እስኪ ልመዘን ብሬም ቤት ረሳሁት። ምን ይሻላል? ኧረ ችግር የለም። ችግር የለም። ለምን እዚህ ቁጭ ብላ ብቻ ነው? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኩብራትና ኩብራን የሙቤ ሚዲያ ቤተሰብ፣ እንግዲህ ዛሬም በሌላ ቪዲዮ ብቅ ብለናል። የዛሬ ቪዲዮአችን ኢንሻአላህ የሚሆነው 20 የተራቡ ምስኪኖችን እነሱን ምግብ ማብላት ነው ኢንሻአላህ። እንግዲህ ያው ምግቡ ቤት ውስጥ ነው የተሰራው ኢንሻአላህ። ምግቡ እንደምታዩት እዚህ ጋር ፊት ለፊት እንደምትመለከቱት ምግቡ ላይ እንግዲህ አንዱ ላሳያችሁና፣ ያው እዚህ ውስጥ እንደምታዩት እዚህ ጋር ሩዝ አለ፣ ቀይ ወጥ አለ፣ አልጫ ወጥ አለ እና ኢንሻአላህ ይሄን ምግብ መንገድ ላይ ለተራቡ ወንድም እህቶቻችን ኢንሻአላህ ለነዚህ ለ20 ሰው ቤት ነው የተሰራው እና ኢንሻአላህ አንድ ምግብ አንድ ውሃ እንሰጣለን፣ እንዘጋዋለን ማለት ነው ኢንሻአላህ እንዳይቀዘቅዝ። ሀያ ምግብ ነው። አስሩን ምግብ ለአባቴ አላህ ይርሐመው፣ አስሩን ደግሞ ለእናቴ ነው ኢንሻአላህ። ለሁለቱ ወደ አኽራ ሄደዋል። እኛም ደግሞ በተቻለን መጠን ለነሱ ኸይር ስራ አጀር እንዲያገኙ እንጥራለን በአላህ ፍቃድ ማለት ነው። ሰላም አለይኩም። ከይፈ ልሓል? ሰላም ናችሁ? እንዴት ናችሁ? ማሻአላህ። እስኪ ዱዓ አድርጉልኝ። እሺ። በረካ ሁኑ። አሚን። አላህ ልጆች ጠብቃችሁ። አሚን። ጨምሮ ተማምሮ ላስታችሁ። አሚን። ዋና ጤና ነው ጤና ላስታችሁ። አሚን። አፍያ ላስታችሁ። አሚን። አገር ተሚን ላላችን አላህ ይሙላ። አሚን። ጊዜ አሸት አድርጉልኝ። አሚን። ብረታችን አላህ ይሙላ። አሚን። በረካ ሁኑ። አሚን። ሰደቃ መቅቡል ያረሱላላህ አድርግልኝ። አሚን። እስኪ ልመዘን እዚያ ይሰራል። ሰላም 86 ኦልሞስት ነኝ ማለት ነው። በእናትህ ብር ረስቻለሁ ታውቃለህ? ብሬን ቤት ረሳሁት። ምን ይሻላል? አፉ ትለኛለህ? ማነው ስምህ? ማነው ስምህ? ወንድም ሆነ። አመት ስንት አመት ነው? አማርኛ አንችልም። አማርኛ አንችልም? አብሽር። እና አሁን እኔ የለኝም ብር፣ ምን ይሻላል? ሙሉ ነው። ብር የለኝም፣ ብር የለኝም። ኧረ ችግር የለም። ችግር የለም። እሺ፣ እኔ መጣሁ፣ ጠብቀኝ። እሺ። አንተ ችግር የለም አልኩ ብር አይደል? ምሳ ደግሞ አብረን እንበላለን። እሺ፣ ቢስሚላህ ብላ። ኦኬ፣ ብሩ ልስጥህ ወይ? በቃ ችግር የለም። ስንት ሚዛን ትሰራለህ አንተ በቀን? ስንት ትሰራለህ እንደዚህ ሚዛን? ሁሉ ለአንተ ነው። እሺ አሁን በቃ ምሳ በልተህ ወደ ቤት ሂድ፣ ብር እንዳይወስዱብህ። እሺ እሺ።
ሰላም አለኩም። ይሄ ውሃ ነው ኢንሻአላህ። ይሄ ደግሞ ትንሽ ምግብ ነው ኢንሻአላህ። ተዋርሁልኝ ኢንሻአላህ። እሺ አላህ ይጠብቃችሁ። ሰላም ኢንሻአላህ። ሰላም አለኩም። ወአለይኩም ሰላም። እንዴት ነህ? ማን ነው ሰላም? ሰይፉ። ማሻአላህ አርግልኝ ሰይፉ። ሰይፉዲን። ኦኬ። ከየት ነው የመጣው? እኔ አጎቴ ሰይፉዲን ነው ስሙ። ማሻአላ ያጎቴ ስም ነው ያለ። ከጅማ። ከጅማ የመጣ? አዎ። ለምን እዚህ ቁጭ ብላ ብቻ? ደብረኝ ነው ስራ ማጥቼ ወጣሁ። የት ነው የምትኖረው? እዚህ ጫፍ ላይ። ምተኛው ሴት ነው? ሰው ጋር አድርገው ጫፍ ሰው ጋር ከሰዎች ጋር ተፈራጅቼ ልጆች አሉ። ስንት ልጆች አሉ? አይደለም የእኔ አይደለም ልጆች እነሱ ጋር መጣ። እነሱ ጋር ነው የምትመጣው? ወር ነው የምትመጣው? ስንት ነው የምከፍለው? 300 ብር አዋጥቼ ነው። 300 ብር። እሺ አብሽር፣ አይዞ። አላህ እናቴም አባቴ እኔም እናቴ አባቴ ወደ አኽራ ሄደዋል። ይህን ሰደቃ የምሰጠው ለእናቴና ለአባቴ ነው። ስለዚህ አንተም አይደለም የቲም እኔም የቲም ነኝ። አብሽር። አላህ እንሻአላህ ከእናት ከአባቶቻችን ጋር በጀነት ይሰብስበው። እሺ አይዞ እና ኢንሻአላህ አላህ ደግሞ ስራ ይሰጣል። አትጨነቅ፣ ዱአ አድርግ ኢንሻአላህ። ዛሬ እቺ እንኳን ምሳን ብላ። እሺ እና እቺን እንከያዛት። እሺ ኢንሻአላህ። እቺ ደግሞ ለሌላ አንዳንድ ነገር ትጠቅማለች ወይ ለቤት ክራይ። እሺ አብሽር። ሰይፉዲን ቆንጆ ስም ነው ያለ። አላህ ይባርክሽ። ተሰላልፎ መልእክት አለ ሰላም የምትለው? እኔ እንደዚህ ስስቅ ደስ ይለኛል። እሺ አብሽር፣ አይዞ። ሰላም አለይኩም። ሰላም አለይኩም። ዱዓ አድርጉልኝ ኢንሻአላህ። ሰላም አለይኩም። ወአለይኩም ሰላም። እንዴት ናችሁ? ወበረካቱሁ። ከመካ ማሻአላህ። ማሻአላህ። ብሉ። እሺ ኢንሻአላህ። ምሳ ነው። እሺ ብሉ። በረካ ነው። በረካ ነው። ውሃም ጠጡ ኢንሻአላህ። አመጣላችኋለሁ። ብሉ። እሺ አብራችሁ። እሺ ለእናንተ ሁላችሁ ብሉ። እሺ ቁጭ በሉ። አብሽር። ቢስሚላህ። ማነው ስምሽ? ሙስሊም ነው? አዎ ሙስሊም ነው። አልሐምዱሊላህ። ቃን ቢስሚላህ ብላ። ማሻአላህ። አብሽር ብላ። አብሽር ቢስሚላህ። ማነው ስምህ? ማሻአላህ። አፍ ያርጋችሁ። ቢስሚላህ። ዱዓ አድርጉ እስኪ። ከንጫሌት ሲዳ ከነ አሚን። ግብ ግብ ሲዳ ከነ አሚን። ተደርካው ላን ተለበሰ ሀባ አሚን። ኢላ በደረገው ላን ተለበሰ ሀባ አሚን። ወጥር አለማ ረበሰ ሀጎ አሚን። ኡልሚሳ ኡሬት አሚን። ናማ በላያ ናቲ ዙረበሰ ሀታስ በላቁ አሚን። ናማ በላያ ናቲ ዙረበሰ አሚን። ከና ረበ ጀባ ሀጀ አሚን። አላሁ ሰላም አሚን። አሚን። ማነው ስምሽ? ማነው ስሟ? ሰሚራ። ሰላም አለይኩም። እሺ ቤስ ሪቦኛ ብሎ አስቸግሮኝ ነው። አላህ ደግሞ ይኸው። አዎ ራህመቱ በረካው ነው። ደግሞ ውሃ ስጣለ ማሻታ ርቦ አላል። አላህ ዱንያው ይጠብቃችሁ ይጨምርላችሁ። ቢስሚላህ ብላ። አብሽር። እንከ አልሐምዱ ጉረስ ብላ። አልሐምዱ ማሻአላህ። አንተ ስምህ ማን ነው? ረመዳን። ማሻአላህ። እኔ ደግሞ ስሜ ሙባረክ እባላለሁ። ማሻአላህ። አላህ ይጠብቃችሁ። አሚን። ከምስኪን ጋር ልትበሉ አላህ ዱንያውም ይጨምርላችሁ፣ ሀያትም ይጨምርላችሁ። አሚን። ሀጃችሁ ይሙላ። አሚን። ቤተሰባችሁ እናንተን አላህ ይጠብቃችሁ። አሚን። ከምስኪን ጋር ልትበሉ አላህ አስቀምጣችሁ። አሚን። በሉ ቢስሚላህ
በጎን ያለ ጣላት አላህ ያዝላችሁ። አሚን ያ ረቢ። ዱአም ብዙ አላችሁ። አብሽር አብሽር። አሚን። እናንተን ሀጃችሁን አላህ አስተካክልላችሁ። አሚን አሚን። ምስኪንን ልትካድም ከምን? አሚን። ወደ አላህ አስቀምጣችሁ። አሚን አሚን። ምንም አይነካችሁ። አሚን። አላህ ይጠብቃችሁ። እሺ የለኝም ወላሂ የመጨረሻ ነው። ውሃ ልስጣችሁ። እንግዲህ አብራችሁ ብሉ። በአለ አፉ በሉ እንሻ አብራችሁ ብሉ። እሺ ተካፋፈሉ፣ ለሶስት ተካፈሉ። አዩ በረካ። እሺ ጀባ ጀበሉ ተካፈሉ። ኡምሮች ሰፋ። አሚን። ኡምራችሁ ሰፋ። አሚን። ያ ረቢ አርፈምስ ባላ በዱንያ ዲክማ ባላ ከዳርቶ። አሚን አሚን። አሜን። እንግዲህ አለቀብኝ፣ አፉ በምግብ አለቀ። ስንት ናችሁ? አንድ ሁለት ሶስት አራት ናችሁ። 50 50 ብር ትከፈላችሁ። ተካፈሉ። 50 50 ብር። እሺ ተካፈሉት። እሺ እሺ። ሰላም አለይኩም። ሰላም አለይኩም። አላህ ይጠብቅልኝ። አሜን። እሺ ስኩሩም ዱንያውን በረካውን ባንተ ቤት አላህ አድርግ። አሜን። በዚህ ወርቅ ያዝበት። አሜን። ወርቅ ልበስበት። አሜን። አላህ ይመስገን።